ጠናስትልኝ እንደምን አላችሁ? እንደምን ሰነበታችሁ? ሁላችሁንም ኢትዮጵያውያን በሙሉ በዓለም ዙሪያ ያላችሁ ዛሬ ዩቲዩብ ላይ ላይቭ መውጣት የፈለግኩት ለአንድ ጉዳይ ነው። ይህም ይቺ ምድር በክፎች ስራ በአብዛኛው ተሞልታ ያለችበት ወቅት እንደሆነ ለሁላችሁም ግልጽ ነው። እና ይችን ምድር ደግሞ እንድንኖርባት አምላክ ሲሰጠን ሁላችንም በፍቅር በመረዳዳት በመከባበር እንጂ አንዱ አንዱን በመናቅ ወይም አንዱ ጉልበታሙ ጉልበት የሌለውን በመርገጥ በመዝረፍ እና ብዙ ግፎችን በመስራት አልነበረም። ነገር ግን እንደምታዩት ነው የዚችን ዓለም ጉዳይ። ሌላውን ብንተው በሀገራችን ውስጥ እንኳን 40 ዓመት በላይ ነው ሰው 27 ይላል ወያኔን። እኔ ግን ማውቀው 40 ዓመት በላይ ነው። ምክንያቱም ከ1966 ዓመተ ምህረት ጀምሮ ነው እነሱ በሚገባ በደርግ ወታደር ድሮ እነሱ ደርግ የሚሉትን በደርግ ወታደር ውስጥ ተሰግስገው ገብተው በሴኪሪቲውም በፖለቲካው እንትኑ ኮር ውስጥም በተለያዩ ቦታዎች ተሰግስገው ገብተው አብዛኛውን የአማራ ህዝብ በተለይ የአማራውን ወጣት ያስጨፈጨፉትኝ የሀፓንህ እያሉ ምን እያሉ እነሱ ራሳቸው የሀፓን የፈጠሩ እነሱ ራሳቸው ናቸው። ግን እንደዚህ እያሉ ሲያውቁ ብዙን የጨፈጨፉት እነሱ ናቸው። አማራን ልክ እንደ ደመኛ አድርገው ቆጥሮት ማለት ነው። እና በጣም የሚያሳዝነው እነሱ የሰሩትን እና ያደረሱትን ግፍ እኔ በበኩሌ እኔ እንጃ ሂትለር እንኳን በጣም ክፉ ነው የሚባለው በጋዝ አፉ ነው የሚገለው እንኳን የእነሱን ያህል እንትን አላለም አልበደለም ሰውን። ምክንያቱም አንዲት እርጉዝ ልጅ ማለት እህት ናት፣ እናት ናት፣ ጓደኛ ናት፣ ሚስት ናት፣ ብዙ ነገር ናት። ወታደሩን ምትወልድ፣ ሐኪሙን ምትወልድ፣ አናጺውን ኢንጂነሩን ምትወልድ፣ ፓይለቱን ምትወልድ፣ ሁሉንም የምትወልድ ሴት ልጅ ናት። በሴት ልጅ ላይ እርጉዝ የሆነችን ሴት ገና ከመውለዷ በፊት እርግዝናዋንን ማጨናገፍ ቀዶ አውጥቶ መጣል፣ ይሄ እኔ በበኩሌ ስም አልሰጠውም። እና እነሱ ከሚሰሩት ወይም ከሰሩት ግፍ ውስጥ አንዱ ጀስት አንዷን ቀንጭቤ ሳወጣላችሁ እና ይሄን ለእናንተ መንገር ማለት ለቀባሪው ማርዳት ማለት ነው። ሁላችሁም ታውቁታላችሁ። እንደው ነገሩን በሚገባ በማስረጃ ለመናገር ስለፈለግኩ እንጂ ስለዚህ እነኚህ ሰዎች ይችን ምድር ያለንባትን ምስቅልቅላዋን አውጥተዋታል። ኢትዮጵያን ብቻ እንዳይመስላችሁ አፍሪካን ለምሳሌ ሱዳንን ብትሉ አምሰዋታል። ኬንያን ብትሉ፣ ጅቡቲን ብትሉ፣ ኤርትራን ብትሉ በቃ በአብዛኛው ታምሷል። አሜሪካን ታምሷል። ራሱ ፈረንሳይ፣ ጀርመን፣ ራሽያ፣ ቻይና ሁሉ ታምሷል በቃ በእነሱ ምክንያት። እና በጣም ክፉዎች ይህ ነው ሊባሉ የማይችሉ በቃ ሰዎች ስለሆኑ ክፉ ባላጋራ የወረዱብን እግዚአብሔር አምላክ እነሱን ከዚች ምድር ጠራርጎ ያስወጣልን ዘንድ የሁላችንም ጸሎት መሆን አለበት። ሁላችንም በያለንበት መጸለይ አለብን። በያለንበት ማንኛውንም መረዳት የሚያስፈልገውን ሰው ሁሉ ሽማግሌውንም ህፃናቱንም ራሳቸውንም መቻል የማይችሉትን እርጉዞችንም አቅመ ደካሞችንም በተቻለን መጠን በገንዘብም ይሁን በጉልበትም ይሁን በማንኛውም ነገር መርዳት ያስፈልገናል። ይሄ አንድ ነገር ነው። ሁለተኛው ደግሞ እነዚህን ሰዎች እነዚህን ክፉ ወያኔዎችና የወያኔ ደጋፊ የሆኑትን በሙሉ ከየትኛውም ዘር ይሁኑ እነሱን ከምድር በታች ማስገባት አለብን። እነሱን ከምድር በታች አግብተን ከዛ በኋላ ነው ፎይታ ማግኘት የምንችለው። እና በዚህ ሁላችንም መረዳዳት መተባበር አለብን። ስላዳመጣችሁኝ አመሰግናለሁ። በሌላ ጊዜ እስከምንገናኝ ድረስ ሰላም ለእናንተ ይሁን። እግዚአብሔር አምላክ ክፉ መናፍስትን ከዚች ምድር ጠራርጎ ያስወጣልን በቅዱስ መንፈሱ በጰራቅሊጦስ ባርኮ ቀድሶ ይስጠን። ሁላችንንም እግዚአብሔር አምላክ ይጠብቀን። ሰላም ለእናንተ ይሁን።